ሽንት ለረጅም ሰዓት መያዝ ጎጂ ነው፣ ለጤና ጎጂ ነው። በቃ ሽንት ከመጣበት ሰው ራሱ የተፈጥሮ ሲስተም ሽንት መጣ ሽና የሚል መልእክት ይደርሰናል አይደል? ፊኛ ከሚችለው ካፓሲቲ በላይ ሲሆን የህመም ስሜት አለ። ሽንት መሽናት ሰው በበሽታ ምክንያት ያንን ሴንስ ካላጣ በስተቀር ሽንት ከመጣ መሽናት አለብን ማቆየት። ምክንያቱም ሽንት ካቆየን ፊኛ ውስጥ ሽንት በተጠራቀመ ቁጥር አንደኛ ግፊት ወደ ሽንት ቦና ወደ ኩላሊት አላስፈላጊ ግፊትና ጫና ስለሚፈጥር በረጅም ጊዜ ሂደት ተደጋጋሚ ከሆነ ኩላሊት ጉዳት ይዳርጋል። ለኢንፌክሽን ለሽንት ቧንቧ ኢንፌክሽን በቀላሉ ሊያጋለጥ ይችላል። ብዙ ሰዓት ሲቀመጥ ደግሞ እነዚህ ሽንት ውስጥ ያሉ ለኩላሊት ጠጠር መመረት እንደ ጥሬ ዕቃ የሚያገለግሉ አንዳንድ ክሪስታሎች አሉ። እነሱ እርስ በርስ የመጠባበቅና ወደ ኩላሊት ጠጠር የመቀየር እድሉን ያሰፋዋል። ስለዚህ ሽንት መያዝ ጤናማ አይደለም፣ እሱ ትክክለኛ አባባል ነው። ግን ይሄ ረዥም መንገድ ስለሚሄድ ኩላሊት የደከመ ከባድ ስራ ስለምሰራ ኩላሊት የደከመ የሚሉ አባባሎች የተሳሳቱ ናቸው። እንደውም እንቅስቃሴ ማድረግ ኤክሰርሳይዝ፣ ረጅም መንገድ መቆም፣ እንቅስቃሴ ማብዛት ለኩላሊትም ሆነ ለአጠቃላይ ጤና ይበልጥ ተመካሪና ተፈላጊ ነገር ነው። እንደውም በዚህ ዘመን አብዛኛው ሰው ከእንቅስቃሴ የታቀበና አብዛኛውን ስራ ቁጭ ብሎ ኦፊስ ውስጥ ወይም ቤት ውስጥ ቁጭ ብሎ ስለሚያሳልፍ ይሄ ሴደንታሪ ላይፍ የምንለው እሱ ለውፍረት፣ ላላስፈላጊ ኮሌስትሮል፣ ለሌሎችም የጤና ችግሮች በማጋለጥ ኩላሊትንም ሊጎዳ ይችላል ማለት ነው።